አመሰግናለሁ አላዛር፣ እንደምን አላችሁ? በትላንትናው ዕለት እንግዲህ ስድስተኛው ሀገራዊ ምርጫ በመላ ኢትዮጵያ ተከናውኗል። በዚህ በሚገኝበት የደቡብ ወሎ ዞን የምርጫ ሁኔታውን በተመለከተም 19 የምርጫ ክልሎች ናቸው ያሉት፣ 1515 የምርጫ ጣቢያዎች ናቸው ያሉት፣ 12 ተፎካካሪ ፓርቲዎችም በዚሁ ተፎካክረዋል። እንግዲህ በዚህ በነበረው ሁኔታ ምርጫው በሰላማዊና ስርዓቱን በጠበቀ መልኩ ሰዎችም ከ11 ሰዓት 10 ሰዓት ጀምሮ ሰጥተዋል። ትናንት አመሻሽ ላይ ስጋት የነበረባቸው 7 የምርጫ ክልል ጣቢያዎች ነበሩ። እነዚህ 7 የምርጫ ጣቢያዎች በሰዓቱ አይጠናቀቁም የሚል ነገር ተነስቶ ነበር። ምክንያቱም የኢትዮጵያ የምርጫ ሕግ 13 ሰዓት እንዲጠናቀቅ ስለሚያዝ ነው። ከዛ በኋላ በተጨመረው የምርጫ ቦርድ ጭማሪ ሰዓት ግን ሁኔታዎች ተጠናቀው ወደ ቆጠራ ተገብቶ ዛሬ ማለዳ ላይ ውጤቶቹ በተለይ እኔ በምገኝበት በዚህ በደሴ በሁሉም የምርጫ ጣቢያዎች 104 የምርጫ ጣቢያዎች ናቸው ያሉት። በእነዚህ ሁሉ ተለጥፎ የተወሰኑትን በከተማ ያሉትን ዙሪያዎችን ዞረን ተመልክተናል። በዚህም ነዋሪዎቹ የሰጡትን ውጤት ሲመለከቱ፣ እንዲሁ ሌሎችም ያልመረጡም ቢሆን ሰዎቹ እየተጠራሩ በሮቹ ላይ የተለጠፉትን ወረቀቶች እያዩ እየተነጋገሩም ነው። እንግዲህ ሲያዩቸው የከሌ ነው የከሌ ነው የሚል በራሳቸው አገላለጽ ሲገልጿቸው ነው ቁጥሮቹን የተመለከት ነው። በዚህም አንዳንዱ አናግረናቸዋል። በዋናነት በተቻለ አቅም ዴሞክራሲያዊ ምርጫ ለማድረግ ጥረት መደረጉን ፓርቲዎቹ ሲቀሰቅሱ እንደነበር፣ የምርጫ ቦርድም ችግሮች አሉ ሲባል በፍጥነት ችግሮችን ለመፍታት ጥረት ሲያደርግ ነበር። ስለዚህ በሂደቱ ላይ የነበሩ ነገሮች ኢትዮጵያ ከምትፈልገው አንጻር ጥረት ተደርጓል፣ አሁን ምርጫ ተደርጓል፣ ከዚህ በኋላ ሰላም ነው የሚፈለገው የሚል ነገር አንስተዋል። ከሰላም ባለፈ እንግዲህ በቀጣይ አሸንፎ ስርዓቱን የሚመራ ኢትዮጵያን የሚያስተዳድር መንግስት ትኩረት አለ ወደዛ ነው እንደውም አድልተው ሲያወሩ የነበር። በቀጣይ የሚለው ነው የብዙዎቹ ንግግር የሚያድለው። በቀጣይ በተለይ ኑሯችን ላይ ወተን የምንገባበት ላይ ልጆቻችን ላይ ኢኮኖሚው ላይ ትክክል ሊሰራ የሚባም ያሉት አንድም ሁለት በጣም ብዙዎቹ ቀጣይ ኢኮኖሚ የደጋገሙ ያሉት የኑሮ ሁኔታው ይስተካከል የሚል ነው። ስለዚህ ተዘዋውረን በተመለከትናቸው የደሴ ዙሪያ ወረዳዎችም በዚህም በደሴ እንግዲህ ትላንት ያለው በጣም ጸጥ ያለ ረጋ ያለ ሰው በየቤቱ አብዛኛው የነበረበት ለምርጫ የሚመለከታቸው ብቻ ወደዛ ወደዚህ ሲሉ፣ የጸጥታ ኃይሎች ወደዛ ወደዚህ ሲሉ ነበር የተመለከትነው። ዛሬ እንግዲህ መተላለፊያ እስኪጠፋ ድረስ ነው ጎዳናዎቹ ሞልተዋል። አካባቢዎቹ ሰዎቹ ወደ መደበኛ ህይወት ተመልሷል። ትላንት ሀገራዊ ምርጫ ልዩ ሁነት ሁሉ ያለ እስከመስል ዛሬ በሙሉ በሚባል ወደ ስራቸው ተመልሰዋል። በደሴ ዙሪያ ያሉትም የምርጫ ሁኔታዎቹ ሙሉ በሙሉ መጠናቀቃቸውና ውጤቶቹ መለጠፋቸውንም አረጋግጠናል። ከዚህ ጋር በተያያዘ ያነጋገርናቸው ሰዎችም ጨምረው የነገሩን እንግዲህ ኢትዮጵያ ሊኖራት ከሚገባ ባህል መካከል የፖለቲካ ፓርቲዎቹ በቀስቀሳ ወቅት ያሉትን ያክብሩ የሚል ነገር አንስተዋል። ከእነዚህ መካከል ውጤቱን በህዝብ ውሳኔ እንቀበላለን የሚል ነገር አንስተዋል። ያንን ይቀበሉ፣ ጥያቄ ሊኖሩ ይችላል። ያንን በህጋዊ አግባብ መጠየቅ አሁን ኢትዮጵያ የምትፈልግበት ነው እንጂ መረባበሽ፣ ወደዛ ወደዚህ የሚሉ ነገሮች ሂደታችን የሚያደናቅፉ ናቸው። አሁን ያለንበትን የኑሮ ሁኔታ ቁልቁል የሚያንሸራትቱ ናቸው እና ችግሮች ሊኖሩ ይችላሉ። ግን ችግሮችን በተቻለ አቅም በህጋዊ መስፈርት በመፍታት ሁሉም ወደ ስራው ተመልሶ ኢትዮጵያ እንግዲህ በብዙ ውጥረት ውስጥ ነው ያለችው። ብዙ ፈተና አለባት። ሁላችንም ተባብረን የምንጋፈጠው ብዙ ጉዳይ አለብን እና ወደዛ እንሂድ የሚል ነገር አንስተዋል። በተዘዋወርኩባቸውም የተመለከቷቸው ነገሮች ሰዎች ወደ መደበኛ ኑሯቸው መመለሳቸውን ተመልክቻለሁ። ከዚህ ባለፈ እንግዲህ የጸጥታ ሁኔታውም እስካሁን ባለው ደረጃ ምንም አይነት ችግር እንዳልገጠመ ተመልክቻለሁ። ከጸጥታ ከሚመለከታቸው አካላትም በተከታታይ በምጠይቃቸው ክትትል መረጃዎችም ይህንን ማረጋገጥ ያለው ዛሬ